ሰው ከሚጠቀምባቸው የምግብ ግብአቶች መካከል በርበሬ አንዱ ነው። ይህ ምርት በተለያዩ አካባቢዎች በስፋት የሚመረት ሲሆን በየጊዜው የዋጋ መጨመርና መቀነስ ከሚስተዋልባቸው ምርቶች አንዱ ነው። በአሁኑ ወቅትም ካለፉት ሳምንታት አንጻር መጠነኛ ጭማሪ ቢስተዋልበትም ምርቱ ግን በስፋት ወደ ገበያ እየገባ መሆኑን ነጋዴዎች ይናገራሉ። ከወራቶች በፊት ጭማሪ ይታይበት የነበረው የበርበሬ ዋጋ ከተለያዩ አካባቢዎች በመግባት ላይ ባለው የበርበሬ ምርት አማካኝነት የመሸጫ ዋጋው በመቀነስ ላይ መሆኑን ነጋዴዎችና ገዢዎች ተናግረዋል። በበርበሬ ንግድ ስራ ላይ ለበርካታ አመታት መስራታቸውን የሚናገሩት አቶ ነጃ ሐረዲን ሐሰን የበርበሬ ምርት ወደ ገበያ በመግባት ላይ በመሆኑ አሁን ያለው ወቅታዊ ዋጋ በቀጣይ እንደሚቀንስ ይናገራሉ። አሁን ዋጋ ገና የሚወርድበት ሰዓት ነው። አሁን ለምሳሌ ሐረር እስከ 110 ብር ጀምሮ እስከ 240 250 ድረስ ይሸጣል። አንደኛ ደረጃ የሚባለው ትንሽ ጻዴሌ ነው። እሱ ውድ ነው። በስንት አንዴ ነው የሚመጣው? ግን ሰው እንደ ምርጫው ነው እንጂ በአይነት አይነቱ አለ። ሁለተኛ ደረጃ አሁን የዋጋ ጉዳይ የሚያሳስብበት ሰዓት አይደለም። እኛ እንደው ትንሽ የሀገር ጉዳይ እንጂ የሚያሳስብ የበርበሬ ጉዳይ አሁን በራሱ ጊዜ ወርዶ መሬት የሚወጥቅበት ሰዓት ነው። አንድ ሐረር የሚባል በርበሬ ብቻ ገብቶ ነው ይህን ሁሉ ዋጋ የወረደው። ከ410 ደርሶ ነበር፣ 380 ቆሞ ነበር። አሁን ግን ያልኩ ሀገሮች አሉ፣ ዳሎች አለ፣ ጦራ አለ። እንደገና ደግሞ አሁን በዚህ በጎጃም መስመር ደግሞ ያልኩ አራት ሀገሮች እነዛ ሁሉ ሳይገቡ በአንድ ሀገር ብቻ በሐረር ብቻ የገባው ነው ይሄን አውርዶ መሬት ላይ ጣለው። አሁን ሐረር እዚህ ብትወጣ 240 ብር ይሸጥል በርበሬ በጣም ለየት ያለ ነው። በ190 ብር አለ፣ በ180 ብር አለ። ግን የሚወራው ሌላ ነው። 300 ብር በርበሬ ተወዷል። እያንዳንዱ ሰው የሀገር ጉዳይ እንጂ ያሳሰበው በርበሬ በእጃችን እንደሆነ እንደሚወርድ አንጠራጠርም። አቶ ብርሃኔ ጌታቸውና አቶ ደሳለኝ አርፊጮ በመርካቶ በርበሬ በረንዳ የገበያ ቦታ በርበሬ በመነገድ የሚተዳደሩ ሲሆን የበርበሬ የመሸጫ ዋጋ እንደ በርበሬው አይነት እንደሚለያይ ተናግረዋል። የመሸጫ ዋጋቸው እንደ በርበሬው ጥራት ይለያያል። በርበሬ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ እስከ አራተኛ ደረጃ አለ። አንደኛ ደረጃ እስከ 280 እስከ 270 ይሸጣል። እስከ 250 ይሸጣል። እስከ 200 ይሸጣል። እስከ 180 ይሸጣል። ደረጃ አላቸው። በየደረጃቸው ነው የሚሸጡ። እስከ 150 የሚሸጡ አላቸው። በርበሬው ልክ እንደ እንትኑ ደረጃ አለው። በደረጃው ነው የሚሸጠው። በርበሬ ደግሞ አሁን በራሱ ጊዜ ይወርዳል። አሁን በተለያየ ቦታ በርበሬው ሲመጣ አቅርቦቱ ካለ በርበሬው ይወርዳል። ቻይና መጥቶ ነበር። በዛን ሰዓት እስከ 350 ሲሸጥ የነበረው የ80 ብርና የ100 ብር ለውጥ ወረድ ብለዋል። ወደፊትም ቢሆን ነጋዴ ከየቦታ አጠራቅሞ ሲያመጣ በጣም ይወርዳል። አቅርቦቱ እዛው ቀጥ ሲል እየናራ ነው የሚሄደው። በመርካቶ አካባቢ በርበሬ ሲገበያዩ ያገኘናቸው ገዢዎችም በመርካቶ በርበሬ በረንዳ ገበያ ላይ የተለያየ ደረጃና የመሸጫ ዋጋ ያላቸው የበርበሬ አይነቶች ለግብይት መቅረባቸውን ተናግረዋል። በርበሬ ሲያይ አንደኛና ሁለተኛ ሶስተኛ ያስታውቃል። ከዚያ አንደኛ በርበሬ በ300 ቢንገዛም በጣም አሪፍ ነው። አሁን ሶስት አይነት ነው የጠየኳቸው። ከሶስቱ አይነት 340 አለ፣ 300 አለ፣ 280 አለ። በቃ ያን ያህል ነው። በርበሬ በተለይም እንደ ሀላባና ማረቆ ባሉ አካባቢዎች በስፋት የሚመረት ምርት ሲሆን በተያዘው የመኸር ወቅትም ምርቱ በስፋት ወደ ገበያ እየገባ መሆኑም ተጠቁመዋል።